Good morning, George. Did Nacho? Hmm? Television, yeah, you know? Sorry, I'm not sure. No, Miss ሞግዚቷ መጣች ሞግዚት መጣ ዛሬኛ መስሪያ ቤት ነው የምንሰራ ቀጠሮ አለኝ ብዙ ቀጠሮ ማለት ስለዚህ እዛ ሄደን እንሰራለን ስለ ሞግዚቷ ልፈትላት በር ከያሻሚ ይባላል ጉድ ሞርኒንግ ረምኮ አዲስ ፊትሽን እና ሰውነትሽን ገና ዩስት አይደለውም እና አንዳንዴ ሳይሽ ደነግጣለሁ ይለኛል ሰቤት ነኛ ሁን እና የለበስኩት ሱሪ ይሄ የራሴ ጂንስ ኮሌክሽን ነው እንዴት እንደሰፋ ላሳያችሁ ነው It's bizarre ረኩ ይስቅብኛል ይቀንሼ ኪሎ እና የራሴ ልብስ እንኳን አይሆነኝም ማለት ነው ሆሊዴ ከመሄዳችን በፊት ብዙ ጊዜ ምግብ ስናዝ ነበር አንድ እዚህ የምናውቀው ቦታ ካስታወሳችሁ እና ቆይተዋል ካዘዝን እና ዛሬ አዘዝን እና ዶሮ ዳቦ ላይ አርጎ ይሄን በጣም ነው የምወደው ይጣፍጣልም ጥሩም ነው ለእኔ ዛሬ ፕላን እንግዲህ ስራ ሰርተን ልጆቹ ከሞግዚቷ ጋር ናቸው እና ከዛ በኋላ እኛ ረምኮ ቤት ይሄዳል መኪናችን ጋራዥ ውስጥ ነው ሄዶ ያመጣል እኔ ብራይን ጋር ሄጄ ያሸኛል ይጀምራል እንደገና አሁን 2-3 ሳምንት አልሄድኩም ስለዚህ ዛሬ ብራይን ጋር መለሳለሁ ብራይን ጋር ጨርሼ አሁን ሜካፕ የተበላሸ ይሁ ኤኒዌይ አሁን ወደ ቤት ሄጄ ፊቴን እስቲ አስተካክላለሁ ለልጆቹ መግናት ገዝቼ እና እኔና ረምኮ አልበላንም ለልጆቹ ነው አይደል ማሊ መግናልድ በላሽ አይደል ልክ ይሄ ደስ ይላል ነው የምትለው ትጫዋለች ሊፍ አዎ Sweet. Down. Mabrat. Oak. Men. Oak. Is it Mabrat Allah? Oh, Allah. Oak. Yet. Is Zam? Oh, Mabrat Allah. I do? Oak. Oak. Is it? Oh, look at this. Go, Bez. Oak. Hi, Memf. Memf, but I'm the hotel. Oak. What are you doing? Recycled material so yeah there's I mean, we have a pretty wide capability range one thing we maybe it's easier to say stuff we don't do just meeting ጨረስኩ ልጆቹን ወደ አልጋ ወስጄ አሁን ሚቲንግ ነበረኝ እንግዲህ ሮሚ ሄድንበት ጊዜ ፕላናችን ወደ ላስ ቬጋስ ለመሄድ ነበር አሜሪካ ውስጥ ግን አሜሪካ እንግዲህ አያስገባም ሰውን እኛን ዩሮፒያን ስለዚህ ወደ ሮም ሄድን እንጂ እዛ ላስ ቬጋስ ሄጄ ማጂክ ኮንቬንሽን ትልቅ የፋሽን ኮንቬንሽን ነው እዛ ሄዳለው ብዬ አስቤ ነበር ግን አልሆነም ስለዚህ ኦንላይን አየው እና አንዳንዶቹን እዛ ማኒፋክቸረስ ልብስ ሰሪዎችን ሜሴጅ ልኬላቸው አሁን አንዷን አነጋገርኳት እነዚህ ሴንትራል አሜሪካ ጓተማላ ነው ልብሱን የሚሰሩት እና እዛ ሴንትራል አሜሪካ አይቼ አላቅም ልብስ መስራታቸውንም እዛ አላወቅኩም ነበር አሁን ነው ግን አይተማርኩኝ እና እስቲ እንዴት እንደሚሰሩ ምናምን እያየው ነበር እየደመጥኩኝ እና እስቲ ያ አዲስ ነገር በሞከር ጥሩ ነው ለራሴ የፈላ ወተት ሰርቼ ረምኮ ትንሽ ስናክ ሰራ አሁን እየበላን ቲቪ እያየን እኔ ግን በጊዜ ተኛለሁ ዛሬ ለምን ነገ ይሄ ጥርሴን እዚህ ጋ ያሉት ሁለት ጥርሴን ያወጣሉ ማይ ዊስም ቲት እና እንዴት አድርጎ እንደማያወጡ አላውቅም ያማል አያምም I don't know anything actually how it works Do you have your wisdom teeth? I'm an adult and if I choose that I want to talk to somebody, I have two left. I can do that. Oh, so you know how it works? Yeah. The pulling out? Yeah, I know. I went to the dentist for that. No, nige nagrachallo. I think yadanas is a loser, gin himamu ka zambo hala no, he madanzejo sitafa. Nale nige ingrie.